ይህ የአዲስ 1879 የታሪክ ማስታወሻ ነው። ቦይንግ 707 ጥያራ ውስጥ ከተሳፈሩት የመጀመሪያው ክፍል ውስጥ አንድ መንገደኛ መታወኩን አንዷ የአውሮፕላኑ አስተናጋጅ አስተዋለች። ሁሌ ነገሩ ስለሚፈጠር እንግዳር ነገር ነው ብላ ምንም አልመሰላትም። መንገደኛውን ልታረጋጋው ሞከረች። መንገደኛው ግን አልረጋጋ ብሎ መቁነጥነጥ አበዛ። ነገሩ ሲበዛባት በዚያው ክፍል ለነበረው የበረራ ደህንነት ቡድን መሪ ይሄ ሰውዬ አላማረኝ በማለት ስጋቷን ቀስ ብላ ተናገረች። የቡድን መሪውም ቁነጥነጡን ሰው በአይነ ቁራኛ ነቅተው ይጠባበቁ ጀመር። ወዲያው በስጋት የታወከው መንገደኛ ሽጉጡን ከደበቀበት አወጣው። ከተቀመጠበት በመነሳት ወደ አብራሪው ክፍል መግቢያ መራ። የቡድን መሪው ከመቀጽበት በመነሳት ግብ ግብ በመቅጠም የያዘውን ሽጉጥ በእጃቸው ለማፈን ታገሉ። በመሃል ሽጉጡ ባረቀ። ጠላፊው በራሱ ሽጉጥ ተመቶ ወደቀ። የቡድን መሪው ጠላፊው በራሱ ሽጉጥ እዚያው አሰናበቱት። የቡድን መሪው ሽጉጡን እንዲያዙ ከነ መሳሪያቸው ወደ ኢኮኖሚው ክፍል አመሩ። ሁለተኛው ጠላፊ ቀድሞ አያቸው። ወዲያውኑ መሳሪያውን አውጥቶ አነጣጠረባቸው። በዚህ ወቅት ከጠላፊው ኋላ ተቀምጠው የነበሩት የበረራ ደህንነቱ ሌላ ሰራተኛ ቀድመው በካራቴ መቱት። ሽጉጡም ጥሎ ተዘረረ። ወዲያው በራሱ ሽጉጥ እርሱም አየር ላይ የመጨረሻ ስንብቱን ተቀበለ። የጠለፋው ድራማም በዚያው ተደመደመ። የጥያሯ አብራሪ ጉዟቸውን አጠናቀው ወደ አዲስ አበባ ሲመለሱና የሁለቱም አብራሪዎች ንብረቶች ከኪሳቸው ወጥቶ ሲመረመር የጣሊያን፣ የየመንና የግብጽ የይለፍ ደብተሮችና ገንዘቦችን አገኙባቸው። ለጠለፋው ድጋፍ ያደረገውም የየመን መንግስት እንደሆነ ተነገረ። አስገራሚውን ጠለፋም በኢትዮጵያኑ ንቁ ተሳትፎ አየር ላይ ተጀምሮ አየር ላይ ተደመደመ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879። አዲስ 1879